አንድ ማስተላለፍኩ መልእክት አለና እታች ስመጣ ማለት ትንሽ ማይሆን ነገር አይቼ ነበረ። አንድ ፌዴራል ፖሊስ ነበርና አንድን ሰው ባልሆነ መንገድ እየቀጣው እያየው ነበርና ተናገርኩት። ማለት ለምን በእንደዚህ አይነት መልኩ ታደርጋለ? የሰው ልጅ ስለሆነ በትክክለኛና በህጉና በአግባቡ ነው መደረግ ያለበትና ይሄ ነገር ማስተላለፍ አለብን። ይሄ ነገር እያስተማርክ ያለው ነገር ብታ አይቀድም እታች አይ ምንም ሊፈጠር ይችላል። ግን ይሄ ሁሉ ሰው ሰብስበ ኔጌቲቭ ነገር እያስተማርክ ከሆነ ትታሰራለህ። አይደለም ኖ ሲሪየስ ነው እያወራ ነው ያለ ነው። እና ሁላችሁም እሺ፣ ቀረጻ ታቋርጣላችሁ። ማንም ሰው እንዳይወጣ። ምክንያቱም ያወራው ነገር ልክ አይደለም እያስተማርክ ያለው። መጨረሻ ጥሩ መተመጠ ፌዴራል እንደዚህ አርጎኝ ምናምን እያልክ ስም እያለ እንደዛ እኮ አይደለም ያልኩት። ሀሳቤን ገና አልጨረስኩኝም። ኖ አይ የሚያስጠላ ነገር ፈጽሞብኛል ማለት ይበቃል። ይሄ በቂ ማስረጃ እኮ ነው። እኔ እንደዛ አይደለም ያልኩት። እታች ማለት ህግ አለ፣ በህጉ መሰረት ኖ ምንም እኮ ተመጣጣኝ እርምጃ ሊወሰድ ይችላል ይሄ አሰራሩ። ስለዚህ ካጠፋው ይኸው በዚህ ኖ እንደዛ ሳይሆን እዚህ ያሉ ሁሉ ሰው ህልም ያለው ህልሙን ለማሳካት የሚሄድ ሰው ነውና ምንድነው አግባብ አልነበረውም እና ያ በአግባቡ እንዲሆን ምክር ብቻ ነው ያስተላለፍኩት። አስተምረውም ተከታትያለሁ። ጥሩ መተ ፌዴራል እንደዚህ አድርጎኝ ያልሆነ ነገር ተፈጽሞ እባክና ወደዚህ እሺ፣ ይቅርታ ከይቅርታ ጋር ከዚህ መድረክ ላይ ይቅርታ እንጠይቀው አይደለ? እሺ አልፈራ። እዛ አትፍራ ያልከው ማንን ተማምነ እንደሆነ። እሺ የሚያቀኝ እስኪ የሚያቀኝ ያስ ያስ በሰሜን ለማንኛውም ለምን እንደመጣው ያላወቃችሁ ያው ፕራንክ ተደርጋችኋል። ዳዊት እስካሁን ግራ ገብቶታል፣ ምን እየተካሄደ ነው ያለ። ሀሳባችን ያው ዴቭን ለማስደንገጥ ነበረ፣ ግን ዴቭ አልደነገጠም። ምክንያቱም አውቆኛል ማለት ነው። ያው ሙዚቃውንም የጋበዝኳችሁ ነው እኔ ባይዘው። ማንም ሰው እንዳይወጣ ማለት ግልጽ ነዋ። ከውጭ ያው ተመጣጣኝ እርምጃ ሊወሰድ ያው ህልመኞች ጋር ነው እኔ እየተከታተልኩ መልእክቴን ማስተላልፈው። የነገዋ ኢትዮጵያ በእናንተ ተስፋ አላት እና ሜቢ እዚህ መድረክ ላይ ስቆም እዚህ መድረክ ላይ እጅግ በጣም ማደንቃቸው ማከብራቸው ማለት በቃ እነሱን መሆን ይቻላል እንዴ ብዬ እንዳስብ የሚያደርገኝ ሜቢ ዳዊትን ትምህርቶች ስከታተል ሊሆን ይችላል። ግን እነሱን መሆን እጅግ በጣም ሌላ ተፈጥሮ የሚያስፈልገው እስኪመስል ያህል በጣም ትልልቅ የቦታ የደረሱ ሰዎች የቆሙበት መድረክ ላይ እኔ የቆምኩት ተገብቶኝ ላይሆን ይችላል። ግን ሀሳቤ ግን ያው ትልቅ ነው። ምክንያቱም ሜቢ ይሄን ልብስ ስንለብስ እኛ የሚረሳ አንድ ነገር አለ፣ እኛም እንደናንተ ሰው ነን የሚለውን ነገር እንድትይዙልኝ ነው። እኛም እንደናንተ ሰው ነን ማለት በቃ ዋናው ሀሳቤ መነሻው ይሄ ነው። ሰው መሆናችን ስለሚረሳ ነው። አንዳንዴ ሌላ ፍጥረት ወይም ከማህበረሰቡ የወጣን እስካይመስል ድረስ በጣም መጠላት መገፋት አለ በእኛ። ያ ነገር በጣም ያማል። በማይመች ኑሮ ውስጥ እየኖርን ባልተሟላ ሪሶርስ ላይ እያገለገልን
ከሰው የምናገኘው ፖዚቲቭ ያልሆነ ምላሽ በጣም ያማልና ያንን ነገር በተቻለ መጠን ፊት ለፊት ቆሜ ህዝብና ወታደር መሃል የቆምኩ እኔ ነኝ ያን ርቀት ለማጥበብ። ስለዚህ ያደጉት ሀገራት ላይ የምናየውን ህዝብና ሚሊተሪ ያለውን ቅርበት እኛ ሀገር እንድናይ እኔ ምናልባት የመጀመሪያው ፈርቀዳጁ ልሆን ይችላል። እና ትልቅልም ያለው ሰው ነው ዴቭን ሚሰማው ትልቅልም ያለው ሰው ነው ዴቭ ጋሚ መጣው ህልሜ ለለው እንድነው የሚያወራው ይያለ ያሳልፈዋል። ትልቅልም ስላለኝ ነው እዚህ መድረክ ላይ ቆንኩት። እኔ ሐሳቤን ለመግለጽ ካሜራም የለኝም ቪዲዮ ኤዲት ማድረግበት ፒሲም የለኝም ግን ሐሳብ አለኝ። ያስ ሐሳቤን ደሞ ለህዝብ ማድረስ የሚችለው እንደ ዴቭ አይነት የነቁ ቀድሞ የሄዱ ሰዎች ጋር በመምጣት ምናልባት ሚሊዮኖች በሚሰሙት መንገድ ማስተላለፍ ስለሚቻል። ስለዚህ እኛ ሪሶርስ ባይኖረንም ግን ሐሳብ አለን። ሐሳባችንን እንዴት እናንተ ጋር እናድርሰው አንዱ ርምጃ ይሄ ስለሆነ ነው። ስለዚህ ዛሬ ምነግራችሁ አጭር የሆነ ነገር እኔ እኛ እና እናንተ መካከለ ያለውን ርቀት ለማጥበብ ስነሳ ምንም ነገር ቢገጥመኝ ላለመቆም ምናልባት እስከ ሞትም ቢሆን እዚህ ጋር ቆመን ያው መመስገን ስላለበት የሰማይ አባቴ ተመሰገነ ይሁን። እና በማይመች ሁኔታ ውስጥ እየኖርን እናንተን እያገለገልን ምናልባት በነፃ ነው እውነት ለመናገር ወታደር በነፃ ነው የሚያገለግለው ኢትዮጵያ ውስጥ። ስለዚህ ማገልገል ማለት ደግሞ ምን ማለት እንደሆነ ለእናንተ አልነግራችሁ። ማገልገል ማለት የከፍታ አንዱ ምልክት አገልጋይ ይሁን ይላል አይደል? ማንንም ሰው ከፍ ማለት ቢፈልግ ወይም ታላቅ መሆን ቢፈልግ አገልጋይ ይሁን ይላል። ስለዚህ ከልጅነቴ ጀምሮ አገልጋይ ነኝ። አሁንም ይሄንን ልብስ ስለብስ እናንተ ለደበድባችሁ ለቀጠቅጣችሁ አይደል? ይሄንን ነገር በጓደኞቼን ወክዬ ነው ምናገራችሁ። እኛ ይሄንን ልብስ የለበስነው እናንተን ለማገልገል ነው። እና ብዙ ጓደኞቼ ይሄን ቪዲዮ ያዩታል ይሰሙታል። እነሱ ነው ኪ የምናግራችሁ እኛ በማይመች ሁኔታ ውስጥ እየኖርን እየተሰዋን መስዋዕትነት እየከፈልን በዝናብና በፀሐይ የምናገለግለው ለእናንተ ነው። ሜቢ ሀገር ማለት ሰው ስለሆነ ስለዚህ ሀገራችንን ስናገለግል ሰው ያገለግልን ነው። ሁላችሁም ምናልባት በሚባል ከ50% ያላነሰ ሰው እዚህ ውስጥ ወልዷል ብዬ አስባለሁ። ሳያችሁ ብዛት ያገባ ምናምን ይመስላልና yes ከዚህ በኋላ ያው አደራም ላይቹ አንድ ነገር ሚሊተሪው ነው ከየኑ አደራም ላይቹ ሚሊተሪው ነው ከየ አደራም ላይቹ ልጆቻችሁን ፖሊስ መጣል እንደዚህ ያላችሁ ባካችሁ አታስፈራሯችሁ። እኛ ህፃናት አስፈራሪዎች ሳይሆን ህፃናት ጠባቂዎች ነገ የሚረከቧትን ነገ እነሱ የሚረከቧት ኢትዮጵያ ሰላም ፍቅር የበዛባት መትረፍረፍ የሞላባት ኢትዮጵያ እንድትሆን ነው እኛ የምንሰዋላት። ስለዚህ እስከ ሞት ድረስ ያገለግልን ህፃናትን ወታደር መጣ ወይም ፖሊስ መጣ ይሄው ይቆነጥ ታሊመታል ይያላችሁ ፕሊስ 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 እባካችሁ ከዚህ ሰዓት በኋላ ይሄን ቪዲዮ የምታዩ ወይ የቤታችሁ ናችሁ ሁላችሁ አደራ ልጆቻችሁን ፖሊስ ሊጠብቃቸው እንጂ ሊመታቸው ሊቀጠቅጣቸው አይደለም የቆመው። ስለዚህኛ
የምናገለግለው በነጻ ስኮነ ድረስ ገንዘብ አስበን አይደለም ዝናብና ጻይ የሚፈራረቀብን። ምናልባት በዚህ ሳጓደኞቼ ሁሉም በረሃ ሊሆኑ ይችላሉ። እኔ ግን ያለሁት ከተማ ነው እንደ እድሉ ነው። ይሄ እድል ጉዳይ እንጂ የተለየ ነገር ነው አይደለም። ምክንያቱም መንግስት ነው የሚያሰማራን። እነሱ እሱ ነገ ጧት ውጣና ሂድ ካለኝ ሀጅ ነኝ። ግን ከመሄዴ በፊት ለእናንተ መልክቴን ማስተላለፍ ስላለብኝ ነው። ለምን በእያንዳንዱ ባገኘሁት መድረክ ላይ እኛና እናንተ መካከል የተፈጠረው ልዩነት ለማጥበብ ነው። እናንተ እኛን እንደ ጠላት እንድታዩን አልፈልግም ወይም እኛ አንፈልግም። እናንተ እኛን ከእናንተ እንደወጣን እንድታስቡ ፈልጋለሁ። እኛም እንዲህ ቁጭ ብለን እንደናንተ ነበርን። ይሄን ልብስ ስለብስ ነው ለየት ያልኩት። መጀመሪያ ኖርማሊ ይሄን ልብስ ሳለብስ በፊት መጥቼ አውርቻችሁ ከዛ በኋላ ግን ይሄን ልብስ ሚሊተሪውን ለብሼ መጥቼ ባወራችሁ እኩል አይደለም ያላችሁ እንትን። ለምን እዚህ ልብስ ላይ ያለ ነገር አለ፣ ጥላቻ አለ። የሆነ ሰዓት ሜቢ አንድ ወታደር መጥቷችሁ ወይ ዘመድ መጥቶባችሁ ወይ ሰው ሲገድል አይታችሁ ይሆናል። ግን ጥላቻውን ለምን አረሰው? ለምን በፍቅር አንቀይረው? ዋው ናይስ። ስለዚህ የተበደለም በይቅርታ yes የተበደለም በይቅርታ የተመጣም ያው እሱም በተመሳሳይ ይቅር በሉን ነው። በቃ ይቅር በሉንና በፍቅር እንኑር። እናንተም ውደዱን እኛም እናገልግላችሁ። yes yes ናመሰግናለን። yes ናመሰግናለን። በዚህ ሰዓት በዚህ ዘመን እንደዚህ አይነት ሰው እንደዚህ አይነት እይታ መኖሩ ኢትዮጵያ የተለወጠች መሆኑን ማሳያ ነው አይደለ? አታመሰግኑትም? በጣም እናመሰግናለን። ሰዓታችሁን ወስደናል። እሺ እሺ። በመጨረሻ እግዚአብሔር ይመስገን። ግን ለሁላችሁም ነግራችሁ ነገር በዚህ አላቆምም እኔ። ይሄ አይደለም መጨረሻዬ፣ ይሄ መጀመሪያዬ ነው። እና በቲክቶክም በዩቲዩብም መጥቼ ብዙ ነገሮችን መቀየር ፈልጋለሁ። የሰው ሜንታሊቲ ላይ እዚህ ሚሊተሪ ላይ ያለውን ጥላቻ በፍቅር ቀይሬ ኢትዮጵያ ሌላ ታሪክ ውስጥ እንድገባ የራሴን አሻራ አሳልፋለሁ። መሌ ፌዳው ብላችሁ በዩቲዩብም በቲክቶክም ሰብስክራይብ አድርጉ። መሌ ፌዳው ላስረዳችሁ። መሌ ማለት መለሰ ነው ስሜ። ፌዳው ማለት ደግሞ ፌደራል ነው። ዋው yes ናወደዳለሁ ሰላማችሁ።